بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. يقول رسول الله صلى الله عليه وسلم: من رآني في المنام فقد رآني حقا، فإن الشيطان لا يتمثل بي. نبي عليه الصلاة والسلام منالو أنين بهلمو بمنامو يا ينسو በአይኑ እንዳየኝ ነው የሚቆጠረው አሉ። በህልሙ ካየኝ በአይኑ እንዳየኝ ይቆጠራል አሉ። ምክንያቱም ሸይጣን በኔ ተመስሎ አይመጣም አሉ። ረሱሉላህ ሰለላሁ ዐለይሂ ወሰለም በህልሙ የሚያይ ሰው አላሁ ሱብሃነሁ ወተዓላ የሰጠው ትልቅ የሆነ ቡሽራ አለ። ምንድነው ይሄ ቡሽራ? የምስራች ምንድነው ሲባል ረሱላችን ዐለይሂ ሰላቱ ወሰለም በሌላ ሪዋያ ላይ ጠቀሱት ይሄኛው ሐዲስ ረሱል من رآني في المنام فسيراني في اليقظة. بهلمو يا ينسو نكتوم يا ينال بلو النبي صلى الله عليه وسلم. من مالتنو بهلمو كاين كما موتو وفيتني ما يتوايك أرم مالتنو ويت إننيا هونو لموت سير سايهون إننيا بوهن بسعات أنين أينو كفتو بأينو يا ينال لالو. علماوتيه ننسي فسرو منالو نبي عليه الصلاة والسلام قبراتش وستهنو እሱ ግን ያለበት ቦታ ሆኖ አላሁ ተዓላ በሱና በሳቸው መሐከል ያለውን ነገር እንደ ዙጃጅ እንደ መስታወት አድርጎለት ረሱልን አለይሂ ሰላቱ ወሰላም ቀብራቸው ውስጥ ሆነው ያያቸዋል ማለት ነው። ሌላኛው ደግሞ በዚያን ጊዜ ካላያቸው ደግሞ ሊሞት ሲል ትንሽ ሲቀረው ሩህ ልትወጣ ተቃርባ ረሱልን ሰለላሁ ዐለይሂ ወሰለም ያያቸዋል። ያኔ ሲያዩት ለምን መልኩንም ያያቸው ማለት ነው። ነቢያችንን አለይሂ ሰላቱ ወሰላም በጀነት እያበሰሩት ፈገግ ብለው እየተመለከቱት በጥሩ ቡሽራና የምስራች ያያቸዋል። ይህንን ካገኘ ሰውየው በአኺራ ላይ አይቀጣም ማለት ነው። በኢማን ይሞታል፣ ኺታሙ ያምርለታል ማለት ነው። ለዚያ ነው ረሱልን አለይሂ ሰላቱ ወሰላም በህልም ማየት ትልቅ ዕጣ ነው። ነቢዩን አለይሂ ሰላቱ ወሰላም በህልም ሲያያቸው አንድ ሰው በምን መልኩ ነው የሚያያቸው? ዑለማዎች ነቢዩን ዓለይሂ ሰላቱ ወሰላም በየትኛውም መልኩ ቢያያቸው ያያቸው እሳቸው መሆናቸውን እስካረጋገጠ ድረስ ልቡ ላይ የወደቀለት ነቢዩ ናቸው የሚል ነገር ከሆነ ወይም እሳቸው እኔ የአላህ መልእክተኛ ነኝ ሙሐመድ ነኝ ብለው ራሳቸውን ካስተዋወቁትና ልቡ ላይ ይሄ ነገር እስከገባ ድረስ በየትኛውም መልክ ያያቸው። አንዳንዴ በሚያውቀው ሰው ተመስለው ሊመጡ ይችላሉ። ሌላ ጊዜ ደግሞ በማያውቀው ሰውም ሆነ ተመስለው ሊመጡ ይችላሉ። ነገር ግን እሳቸው መሆናቸውን ካወቀ እንዳያቸው ይቆጠራል አሉ። ሌሎች ዑለማዎች ደግሞ ምን አሉ? ነብዩን አይቷል የሚባለው ረሱል አለይሂ ሰላቱ ወሰለምን አላህ በፈጠረበት መልኩ ሲያያቸው። እሳቸው እንዴት ነው አላህ የፈጠራቸው? አይናቸው፣ መልካቸው፣ ቁመናቸው፣ ሁሉ ነገራቸው ረሱል አለይሂ ሰላቱ ወሰለም ባማረ መልኩ ነው አላህ የሰራቸውና የፈጠራቸው። አጅመሉ ናስ ነበሩ፣ እጅግ ውብ ሰው ነበሩ ነቢያችን ሰለላሁ ዐለይሂ ወሰለም። ሰይዱና አነስም ረዲየላሁ ዐንሁ፣ አቡ ሁረይራ፣ ሌሎችም ሰሓቦች እንደተናገሩ ከውበታቸው የተነሳ ነቢዩን ወስፍ አድርጉልን ብትሉ እንኳን መግለጽ አንችልም እስከሚሉ ድረስ በጣም ውብ ነበሩ። በዚያ ውበታቸው ያያቸው ሰው ረሱል ዐለይሂ ሰላቱ ወሰላም እንደተፈጠሩ በዚያ ባፈጣጠራቸው መልኩ ያያቸው ከሆነ እንዳያቸው ይረጋገጣል። ይሄ ሰውዬ ትልቁን እድል አገኘ ማለት ነው። ምን አይነት እድል? ከመሞቱ በፊት ነቢዩን አለይሂ ሰላቱ ወሰላም ያያል። ጀነት የመግባት እድል ይኖረዋል። በኢማን እንደሚሞት ማረጋገጫ ይሆናል ማለት ነው። ለዚያ ነው ከሰለፎችም ውስጥ ከሰለፎችም እስካሁንም የምናያቸው የሚያጋጥሙ ነገሮች አሉ፣ የሰማናቸው ነገሮች አሉ። ታላላቅ የአላህ ሱብሓነሁ ወተዓላ ባሪያዎች፣ ሳሊሖች፣ ወልዮች፣ የአላህ ምርጥ ባሪያዎች ረሱሉን አለይሂ ሰላቱ ወሰላም በተደጋጋሚ የሚያዩ ሰዎች አሉ። ሱብሃንአላህ። በመናማቸው ብቻ ሳይሆን በእውናቸውም ነቢዩን አለይሂ ሰላቱ ወሰላም የሚያዩ አሉ። እነዚህ የነቢዩ ምርጥ ወዳጆች ናቸው። ረሱሉን አለይሂ ሰላቱ ወሰላም የወደደ ሰው፣ ልቡን እሳቸው ላይ ያንጠለጠለ ሰው፣ እሳቸውን የሚያወሳ ሰው፣ ግርማ ሞገሳቸውን የሚያስብ ሰው፣ ጸባያቸውን የሚያስታውስ ሰው፣ አኽላቃቸውን ሁሌ ምናቡ ላይ የሚያመጣ ሰው፣ ለመከተልም ጥረት የሚያረግ ሰው ረሱሉን አለይሂ ሰላቱ ወሰላም ከልቡ ማያወጣቸው የሚወዳቸው ልቡን እሳቸው ላይ ያንጠለጠለ ሰው
رسولنا عليه الصلاة والسلام يما يتدم سفين ولا السقا الساتشون ياي يكون لقمو كما موت. وفيت نبينا عليه الصلاة والسلام أيتو بإذن الله تعالى خاتمة وأمره يجن السليم هنا في الدنيا كل أجنم نبينا عليه الصلاة والسلام ما يتم توفيق ونستن ما يتم بالتساهون يساتشون سنة من كتل من جراتشون هل يزم من نبوازم الله يدرقان. والسلام عليكم ورحمة الله وبركاته.